በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን፣ አሜን። የሚስጥር ምድር ኢትዮጵያ። ኢትዮጵያ የሚስጥር ምድር ስለመሆኗ አብዛኞቻችን ላንረዳ እንችላለን። ወንድም እህት እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ ኢትዮጵያ በልዑል ዘንድ በስስት የምትታይ ምድር ናት። በዚች ሀገራችን ብዙ መንፈሳዊ ክንዋኔዎች በልዑል ፈቃድ ተፈጽሞባታል። ሕዝቦቿም ብርቱና ለስላሳ ሕዝብ ተብለው በልዑል ቃል ተገልጸዋል። ዛሬ ያለው ትውልድ ከጥቂቱ በስተቀር የሚበዛው በሕይወቱ ሁሉ ውሉ የጠፋ ልቃቂት ሆኗል። አባቶቻችን በታላቅ መንፈሳዊ ተጋድሎ ያቆዩለትን በረከት፣ የእምነት ጥንካሬ፣ የሀገር ፍቅር፣ እውነተኛ የተዋህዶ እምነትና ልጅነት ጠልቶ በጥቂት ዘመናዊ የጥፋት ትምህርት ተወሰደ። የመሠረቱን የአባቶቹን ንቆ ጠፍቷል። የማያውቃቸው መሠረትም ውልም መያዣ መጨበጫ የሌላቸው የተለያዩ ዲያብሎሳዊ የጨለማ እምነቶችን ወርሶ እየጠፋ ጤነኛ ወገኑንም እየገደለ ይገኛል። ኢትዮጵያ የድንግል ርስትና ኢትዮጵያ በምድር የልዑል መንበር ያለባት ነገም ዛሬም ሁሌም የሚጸናባት ለዓለም መባረክ ብርሃን ሁሉ ከራሷ አልፎ ለዓለም የሚያበራባት ቅን የልዑል ፍርድ የሚፈስባት ኢትዮጵያ ነች። መዳንም ሽሽትም ወደ ኢትዮጵያ እንደሚሆን ወገኖቼ ሁሉ አትጠራጠሩ። ዛሬ መንፈሳዊ እውሮች ስለከደኗት በውስጧ የያዘችውን በረከት፣ ሀብት፣ እንቁ፣ ወርቅ፣ ጦጳዚዮን፣ ሌሎቹንም ወዘተ የማያውቁ ለማወቅም የሚያስችል እምነት የሌላቸው የእምነት ድኩማን ስለፈሰሱባት ለጥፋቷ ሲተኩ እየታየ ነው። ሰራዊተ እግዚአብሔር ኢትዮጵያ በመላ አካሏ በምንረግጥበት ስፍራ ሁሉ ምስጢራዊ ሀብትና በረከት የሞላባትና እግዚአብሔር የወደዳት ሥራው ናት። ሊቀ መላእክት ዑራኤል የጌታን ደም በጽዋ ሞልቶ በሁለመኗ ሲረጭባት ምን ማለት እንደሆነ ምስጢሩን አስተውለናል። የዚች አገራችን ምስጢር የተመሰጠረባቸው የእኛዎቹ ወገኖች ብቻ አይመስሉኝም፣ መላው ዓለምም እንጂ። አሁን በመጠኑ ነጮቹ መባነን ጀምረዋል። አንዳንድ አባባሎቻቸውን ብናየው ትልቅ ትምህርት ይሆነናል። በራሳቸው ሊቃውንቶች ባደረጉት ጥናት ከኢትዮጵያ ተራሮች በተለይም ከሰሜን ተራሮች የሚነሳው ንፋስ በአሜሪካ፣ በአውሮፓ፣ በአውስትራሊያ እና በሌሎችም ለሚነሱ ቶርኔዶ፣ ካተሪና፣ ሃሪኬን፣ ሳይክሎን፣ ከባድ አውሎ ንፋስ፣ ማዕበል መነሻ ናቸው ብለው በማመን በሚዲያዎቻቸው ገልጸዋል። ምንም በቅጡ አስረጅ ባላገኝለትም የአሜሪካው መሪ በዚህ ጉዳይ ግራ የገባው በመሆኑ በኒውክሌር ኢትዮጵያን ለመምታት እስከ ማሰብ ደርሷል ይባላል። አያስቡም አይባልም፣ ሲጨንቃቸው ዲያብሎስም ለዛው ነው የሚገፋፋቸው። ግን በእግዚአብሔር ምድር እና ርስት ላይ በዚች የምስጢር አገር ላይ አንዳች ነገር መፈጸም አይችሉም። ሕዝቡን እያናከሱ ሕዝቡን እያፋጁ ይጠፋ ዘንድ የተፈረደበትን ያው ለሞት ለጨለማ ይዳርጉታል።
ይሁንና ወገኖቼ አገርህ የሚስጥር ምድር ናት። ወደፊት በብርሃናዊው ዘመን ሚስጥሩ ሁሉ ይገለጻልና ለምታስተውሉ የዚች ብሩክ ምድር ትውልድ በመሆናችሁ ልትደሰቱ ይገባል። የናቁት ግን ለጥፋቷ የሚደክሙ ደግሞ አጠፋፋቸው እጅግ አስደንጋጭ ይሆናል። የመስቀሉን ኃይል ለምናምን በስብከት ሞኝነት ልውልለት ታመንበት ለእኛ ሁሌም መዳኛችን ነው፣ ምሽጋችን ነው። በመጠበብ በምርምር በእውቀት ብዛት በዚህ ዓለም የማወቅ መነጽር ሰራዊተ እግዚአብሔርን ያገኘ ማንም የለም። ኢትዮጵያ አገራችን ስናይ በውስጧ በእውቀትና በጥበብ መነጽር ማንነቷን መለኮታዊ ቁርኝቷን ለማወቅ ዲያብሎስ ያላሰማራው ሰራዊት የለም። ሆኖም ያገኘው ውጤት የለም። ይህም ህልሙ ሳይሳካለት ወደ መፈጸሚያው ደረሰ። ይህንን ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ 6 ያለውን በድምፅ ለመቅረጽ ስዘጋጅ አገራችን ላይ ያለው ጥፋት ፍጅት በተለይም በኦሮሞ ክልልና ከዛ በሚነሱ የተደራጁ አጥቂዎች እየተፈጸመ ያለው ጥፋት ምን ማለት እንደሆነ በመንፈሳዊ መነጽር ልታዩት ይገባል። ንስሐ እንድንገባ፣ የጠፋን እንድንመለስ፣ በአንዲት የተዋህዶ እምነታችን እንድንጽናና እንድንጸናም ግድ ይለናል። የምታዩቸው የጥፋት ምልክቶች ሁሉ ዋናውን ጥፋት አስከትለው ለመምጣት ማለዳ የፀሐይን ብርሃን ጎህ ብለን እንደምንጠራ ሁሉ ሲረፍድም ፀሐይዋ ወጣች እንደምንል ሁሉ ጥፋቶችም ሲመጡ ከፊታቸው ምልክትን እያሳዩ ስለሚመጡ የዛሬው ክስተቶች የዋናውን እርምጃ ያመላክታሉና ወገኖች ፈጥናችሁ በንስሐ የምትገቡ በንስሐ የምትጸጸቱ መጸጸት፣ ራሳችሁን ማጽናት የሚገባችሁ ማጽናት፣ ማስተዋልም የሚገባችሁ ማስተዋል፣ መምከር መመከር የሚገባችሁም እንዲሁ ማድረግ ግድ ይለናል። ዛሬ መሪ የሌላት አገራችን መሪ አላት እያላችሁ ራሳችሁን አታታሉ። መሪ ፈጣሪህ ነው። መሪ የመጀመሪያ ስራው የህዝብን ሰላም ማስከበር፣ ለሁሉም ዜጋው እኩል የሚያይ ነው። የዛሬው መሪ አንድን ብሔር የሚጠብቅ አለቃና ምንዙሩንም ከዚያው በጥላቻ የተሞላ ብሔር መልምሎ ሌላውን ዜጋ በአደባባይ ሲፈጅ ሲገድል ጠመንጃ ይዞ ለገዳይ መንጋዎች ሽፋን የሚሰጥ ነው። ልብ በሉ። ባይናችሁ እያያችሁት ያለው እውነት ስለሆነ ነው ማነሳው። የውጪ መንግስታት ለምን ዝም ብለው ያያሉ ካላችሁ፣ ይህ እቅዳቸው ነው፣ አላማቸው ነው። ተዋህዶንና አማራውን እንዲሁም ከአማራው ጋር በዜግነት አንድነት የቆመውን ማጥፋት፣ ከዚያም በልዑል የተወደደችን ኢትዮጵያን መበተን ማፍረስ ነው። ወገኖቼ ዓለም በሙሉ በኢትዮጵያ ጉዳይ አንድ አይነት ጥላቻ ነው ያለው። የተባለውም ምስክሩ ይኸው የዛሬው ድርጊት ነው። መልእክቶቹን ልብ ብለህ አድምጥና ተረዳ። ምክንያቱን ደጋግመን እንደተረዳ ነው በእግዚአብሔር የተወደደች የተመረጠች የታመነችና የከበረች እምነት ተዋህዶ ኦርቶዶክስ ስለሆነች የዲያብሎስ መንግስታት የኛውም ምርቃኑ የወጣ ዘረኛ በጨፍጫፊ አስጨፍጫፊ መንግስት አንድ ላይ ዘምተዋል። ለዚህ ሁሉ ግንባር ቀደም የጥፋት አስተባባሪያቸው ይሸለማሉ፣ በገንዘብ ይደግፋሉ፣ ሽፋን በሁሉም ዘርፍ ይሰጣሉ። እየተፈጸመ ላለው ፍጅት ምንም እንዳልተደረገ የፕሮፓጋንዳ ድጋፍ ያደርጋሉ። በእኔ በግሌ ወገኔ የምልህ የምመክርህ በመጀመሪያ ንስሐ ግባ። ስለ እምነትህ ስለ አገርህ
ስለ ተዋህዶ ቤተ ክርስቲያን ሕዝብ ቁም፣ እርስ በርስ ተናበብ፣ አስተውል እንጂ ተደራጅ፣ እንደ አባቶችህ ምከር ዝከር፣ ወኔንም ተላበስ፣ እምነትህን ጋሻ አድርግ፣ ኢትዮጵያ ምድርህንም ጠብቅ። ስለ እምነትህ አትደራደር፣ አባቶችህ ፈሪ አልነበሩምና እንደ አባትህ እንደ እናቶችህ ሁን። ፈሪ አትሁን መንግሥት እንደ ዜጋ ካላየ፣ ምድርን ፈጣሪ የቸረህን እንደ እስራኤላውያን አስከብር። ስለ ኢትዮጵያ፣ ስለ ባንዲሯ፣ ስለ አንዲት እምነት ቁም። የማንንም ፈቃድ አትጠይቅ። ይህ በልዑል የተሰጠህ መብት ነው። አገርህን ነው፣ አገርህም ነው፣ ቄህም ነው። የዛሬው መንግሥት እንደ አሜባ የተከፋፈለ ውዲድ፣ አዴባ፣ ትህነግ፣ ደዴ ወዘተ እያሉ ለፍጅትህ እጅና ጓንተ ነው ከሠራ ምንም አትጠብቅ። የተቀረውን ራስህ ስለምታውቅበት ምክሬ ይኸው ነው። ይህም በማድረግህ በእግዚአብሔር ፊት የምታጣው በረከትም መቀበልም መታመንም ሁሉም የለም። እግዚአብሔር አገርን ስለተከላከልክ፣ ለእምነት ዘብ ስለቆምክ፣ ለአንዲት ተዋህዶ ስለለፋ ስለደከምክ እግዚአብሔር ያከብርሃል እንጂ የሚቀንስብህ ነገር የለም። ብታልፍ ለክብር ነው፣ ብትኖር ደግሞ ይበልጥ የእግዚአብሔርን ስም ለማክበር፣ እምነትን ለማክበር፣ አገርህን፣ ድንበርህን፣ ወገንህን ለማስጠበቅ፣ ባንዲራህን፣ ሰንደቅህን ደግሞ ከፍ ለማድረግ፣ ርስተ ድንግልን አስከብረህ ለልጆችህ ልታሳልፍ ነው። ይህ ከአባቶችህ የሰማኸው እውነት ነው። ዛሬም አንተ ይህ ይጠበቅብሃልና ችላ አትበል። የእምነታችን መሪዎች የስብሰባ ብዛት፣ የውግዘት መዓት፣ መንግሥትን መለመን ተማጽኖ አድርጋችኋል። ማን ሰማችሁ? ለምእመናችሁ እንደ አባቶቻችን ልብ አታስታጥቁም? የገባዖንን ፀሐይ ያቆመው የልዑል ባሪያ ኢያሱ የትኛውን አሞራዊ ኢያቡሳዊ አማሊቃዊ ጋር ተደራደረ? ተዋጋ እንጂ። እግዚአብሔርም ረዳው፣ ድልም አደረገ። ከነ ሙሴ፣ ከነ ኢያሱ፣ ከነ ንጉሥ ዳዊት ስለ እምነታቸው ተዋጊም ለሕዝባቸው መንፈሳዊ መሪም የነበሩ እኮ የዛሬዎች መንፈሳዊ መሪዎች ልፍስፍስ ትውልድ እንዲፈጠር ለምታደርጉ ተጠንቀቁ። ለእስከ ዛሬውም ገና ዕዳ ከፋይ ናችሁ። አስተውሉ፣ ቅድሚያ አደጋው ለራሳችሁ ነውና፣ እያያችሁትም ነው። የቅጣቱን አመጣጥ ፍንትው ብሎ እያያችሁት ነው። የመጣው መቅሰፍት፣ ረሃብ፣ ጦርነት፣ ፍጅት እንግዳ አይሁንባችሁ። ራሳችሁን መርምሩ፣ ንስሐ ግቡ። ለበጎቻችሁም የታመነ እረኛ፣ ልባም መሪ፣ ቆራጥ ጀግናም አገር እምነት ባንዲራችንን ጠባቂ ልትሆኑ ይገባል። ሞታችሁ ሰማዕትነት ነው፣ ክብርን መልበስ ነው። የመጣው አደጋ የነጠረውን የተዋህዶ አርበኛ፣ አንጸባራቂውን የእምነት ጀግና፣ የአገር ወገን፣ ድንበር፣ ሰንደቅ ዓላማ አስከባሪ እንዲፈጠር የሚያደርግም ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነውና የተዋህዶ አርበኛ ሁኑ። የአባቶቻችሁን ወኔ ልበሱ። የተዋህዶ እምነት መሪዎች ዛሬ እስኪ ልብ ግዙ። በየዘመኑ እኛም በቅርብ ካየናቸው መንግስታት ጋር አብራችሁ የፖለቲካው መሳሪያ ሆናችሁ ተነሱ፣ ንቁ ብትባሉ ያልሰማችሁ፣ ዛሬ ትንሿ ገና ትንሿ ቅጣት ስትታይ ታመሳችሁ፣ ታወካችሁ፣ ደነገጣችሁ። ለመሆኑ ከ1998 ዓመተ ምህረት ጀምሮ ለ14 ዓመት ለ7 ጊዜ ያ ሁሉ መልእክት ሲፈስ ተንፍሳችሁ ታውቃላችሁ? የቅዠታም ነው።
አትስሙ እያሉ በየደብሩ ሲያወግዙት አልነበረም? ዛሬ ሳያችሁት አይደል? ህዝቡ ንስሐ እንዳይገባ ፊት ለፊቱ ተደንቅራችሁ አላሰናከላችሁ? የትኛውም መልእክት ቢመጣ በጸሎት በጾም ከፈጣሪ ጠይቁ መረዳትና ስለ ትክክልነቱ አረጋግጣችሁ ህዝባችሁን መምራት ሲገባችሁ ራሳችሁን አሰማርታችሁ ለተኩላ ካስበላችሁ በኋላ ፍርዱ ወደ እናንተ ሲመጣ መጮህ፣ አሕዛቡን ከሃዲውን መንግሥት መለመን በውኑ ይህ ነው ጀግኖች አባቶቻችን ያደረጉት ነው? እስከ ዛሬ እንኳን ደፍራችሁ መልእክት 1 2 3 4 5 6 8 ይህን ሁሉ መልእክቶች ለህዝበ ክርስቲያኑ በግልጽ ተናገሩ። ግድ የለም እኛንን አትበሉ። ጸሐፊው እንዳሉት ከምዕመናችን አንዱ ታናሽ ባሪያ የተናገረው ነውና ቢጠቅማችሁ ስሙ፣ እኛ ግን አናምንበትም በሉ። እስኪ ድፈሩ። አታደርጉትም፣ መቼም አታደርጉትም። ወገኖቼም ይህንን ታዘቡ። ከመልእክቶቹ የምንረዳው ምንድን ነው? መልእክቶቹን ለማፈን የተሄደውን ርቀት ስናየው ደግሞ ውልደ ዲያብሎስ ምድሪቱን ፍጹም ከድነዋል። የእነሱ ምኞት ዋናው መሰናክል የልዑልም የድንግልም ተወዳጇ ኢትዮጵያን ማጥፋት ነውና፣ ወንድም እህቶቼ ዛሬ በስልጣን በሀብት በሁለመናው ደርጅተው በትዕቢት የተወጠሩትን መልከ ብዙ የአገራችን ጠፊ መሪዎች የውጭም ሞግዚቶቻቸው እንዴት ዘር ማንዘራቸው እንደሚጠፋ እንኳን የበቁት አባቶች እኔም ተራው ምዕመን በሚገባ የምረዳው ነው። ስለዚህ በገዢዎች የተለያዩ ቀጣፊ ሚዲያ እየቀረባችሁ የሌለም መንግስት ጠላት የሆነውን መንግስት አትለምን፣ ልብ ግዛ። የአባቶችን ተጋድሎ አስብ። ጠላቶችህ እንዳንተው ስጋ የለበሱ እንጂ ብረት አልለበሱ። ልዩነቱ አንተ የምታስበው የምትኖረውን ኑሮ እኖራለሁ ትላለህ፣ ለሆድህ ትሮጣለህ፣ ብቻህን እንደ ቦለድ ዝንጀሮ ትፋጭራለህ። በመንጋ የመጡ ደካሞች ያጠፉሃል። አንተም ተደራጅተ እውነትን ጨብጠ ማንም ይሁን ማን ሊያጠፋህ መንጋውን ከፊት ወታደሩን ከኋላ አሰልፎ ቢመጣ ሁለቱም ጠላቶች እንጂ ወዳጆች አይሆኑ። ስለዚህ ወገኔ ጊዜ አታጥፉ፣ ልብ ግዙ፣ ማስተዋልን ልበሱ። የአባቶቻችሁን ጥንካሬ ወደ ኋላ እዩ። ከዚህ የበለጠ ምንም ልላችሁ አልችልም። በውጭ ያላችሁ ወንድምቶቼ፣ የተዋህዶ ልጆች አትጨነቁ። በመጀመሪያ ንስሐ ግቡ፣ ከልብ ተጸጸቱ። አልቀሳችሁ፣ ጾማችሁ፣ ጸልያችሁ ድንግልን ልዑልን ጠይቁ። ከዚያ በኋላ ባላችሁበት አገር የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን ካለ ከዛ ካሉ አባቶች የንስሐ ጊዜ ወስዳችሁ ተፈቱ። ከሌለም የማናቸውም የበቁ የተዋህዶ ኦርቶዶክስ ጀግኖች ዛሬ በሕይወት የሌሉትን እንደነ አቡነ ተክለ ሃይማኖት፣ አቡነ ጴጥሮስን፣ አቡነ ባስሊዮስን፣ ሌሎችንም የቀደሙ አባቶችን ዛሬም የተጠሩትን እንደ አባ ዘወንጌል አይነቱን አባቶች ስም ጥሩ። ድንግልን፣ መድኃኔዓለምን ስለ እነዚህ አገልጋዮች ስለ ጠራሃቸው ክብርና ስልጣን እናመሰግናለን ብላችሁ ስማቸውን ጥሩ። ምሳሌ አባቴ አቡነ ተክለ ሃይማኖት እነሆ ይስሙኝ፣ እኔ የተዋህዶ እምነት ልጆ በዚህ በዚህ ኃጢአት ወድቅ ያለሁ ብላችሁ ዘርዝሩና ተናዘዙ። ይቅርም ይበሉኝ፣ ፍቱኝ አባቴ ይበሉ። ጥያቄውን በጾም በጸሎት በእንባ ከልብ አድርጉት። ልዑል ይቀበላችኋል። እነሱም በገነት ሆነው ስለ እናንተ ይጸልያሉ፣ ይፈታሉ። ስልጣናቸው ምንጊዜም የጸና የማይሻር ዘላለማዊ ነውና፣ በምድርም በሰማይም ያሰራችሁት ይታሰራል፣ የፈታችሁት ይፈታል ነው ያለው ልዑል።
ከዚያ ቀጥሎ ወደ አገር ቤት ስለመመለስ ለምትጨነቁ አትጨነቁ። መምጣታችሁ ጥሩ ነው። መከራው ሳይበዛ ተረጋግታችሁ ለመመለስ ማለት ነው። ብትቆዩም ከነ እምነታችሁ ሳትጎሉ የኢትዮጵያን ሁኔታ ተከታተሉ። የመልእክቱ ጸሐፊ አባት የተናገሩትን ላስታውሳችሁ። ወደፊት እንዳስፈላጊነቱ ለወገኖቼ ምን እንድናደርግ ወይስ ምን ይደረግ ለሚለው ለሁሉም መመሪያና ትእዛዝ ይሰጥበታል ብለዋል። ይህንንም ያሉት በመልእክት 8 በመልእክት 3 ነው። አስቀድማ ነጻ የምትወጣው ዛሬ በታላቅ መከራ ውስጥ እየወደቀች ያለችው ኢትዮጵያ ስለሆነች፣ ይህ መፈጸሙ እርግጥ ስለሆነ ወደ መፈጸሙ ሲቃረብ ወደ አገራችሁ ለመግባት ወስኑና ተነቃነቁ። ምክንያቱም ኢትዮጵያ ከጥፋቷ በኋላ እምትገሰግሰው ወደ ትንሣኤዋ ነው። ስትዘልቅ የዓለም ጥፋት በብርቱ ይጀምራል። አስደንጋጭም አስደማሚም ይሆናል። በተረፈ አትታወቁ፣ አትፍሩ፣ አትረበሹ። የእግዚአብሔር ሰው መንፈሱ የረጋ በአምላኩ የሚታመን ነው። ልዑል የታመነ ፈጣሪያችን አዳኛችን ነው። ለጠላት አሳልፎ አይሰጥም። መልእክቶቹ ሁሉ በተደጋጋሚ ያረጋገጡት ይኸው ነው። የትም ሁኑ የት ትጠበቃላችሁ። ወንድማችሁ ነኝ።